ታላቁ የፍርድ ቀን ይመጣል። ይህ ቀንም የተለየ ቀን ነው። ለሙታን ይፈረድባቸዋል፣ ለሕያዋን ደግሞ ይፈረድላቸዋል። እንዲህም አላቸው፣ እነሆ ልዑል እግዚአብሔር በእነሱ ላይ ቁጣውን እንደሚገልጽ አውቃለሁ። በእነሱ ላይ እጅግ የፍርድ ቅጣት ያወርዳል። ቁጣው ምሕረት የሌለበት ቁጣ ነው። እናንተ ግን በአበው ቅዱሳን ተተክታችኋል። ከእግዚአብሔር ፊት ተገዥነታችሁን አታስታጉሉ። ንጹሐን ሆናችሁ በደግነት ኑሩ። በዚሁ በደብር ቅዱስ የሚወለድ እንደሌለም እወቁ። ሕዝቦቹም ለመምራት የሚችል በአበው አካሄድ ማንም አይኖርም። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርሳላ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ሁሉ ሰላም፣ ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋህዶውን እግዚአብሔር ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ የምትገኙ እህት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዛርሳላም ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች ሰብስክራይብ በማድረግ ቤተሰብ ሁኑ። ለሌሎች እህት ወንድሞች ደግሞ እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። እግዚአብሔር ከሁላችን ጋር ይሁን። በተለያየ የበረከት ስራ እየተሳተፋችሁ የምትገኙ የኦርቶዶክሳዊ ተዋህዶ ልጆች፣ የቅድስት ቤተ ክርስቲያን ወዳጆች፣ የእመብርሃን የእግዝእትነ ማርያም የአስራት የበኩራት ልጆች እግዚአብሔር ያክብርልኝ እያል ከሆንም መሳተፍ ትችላላችሁ። ባለፈው ቪዲዮ በለቀኩላችሁ ለቅዱስ ጊዮርጊስ ህንፃ እየተሰራ ስለሆነ ለቆርቆሮ የሚሆን ብር ማሰባሰብ ስለሚገባን ገበሬዎቹ ምንም ስለሌላቸው ለዛ መሳተፍ የምትችሉ እህት ወንድሞቼ መሳተፍ ትችላላችሁ። እናም አካውንት አስቀምጥላችኋለሁ። እንደ እግዚአብሔር መልካም ፈቃድ ላይቭም እንገናኛለን ብያችኋለሁ። ስለ ቦታው ሁኔታም ቦታው ላይ እጅ የቀረጽኩት አንዳንድ ቪዲዮ ስላለ ምስልም ቪዲዮም የማጋራችሁ ይሆናል። ኢንተርኔት ያለበት ቦታ ላይ በደንብ ደርሼ በየሰዓቱ ለእናንተ እስከማካፍላችሁ ድረስ ጸሎታችሁ አይለየኝ። ዛሬም ዘወትርም እግዚአብሔር ከሁላችን ጋር ይሁን፣ አሜን። ታላቁ የፍርድ ቀን። እንኳን ለበዓለ ደብረ ዘይት በሰላም አደረሳችሁ። የአብይ ጾም ግማሽ የደብረ ዘይት ነው። ደብረ ዘይት የምስጢር ቀን ነው። በዚህ ዕለት ለሐዋርያት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ምስጢሩን የገለጸበት ቀን ነው። ታዲያ ምስጢሩን የገለጸላቸው ለሐዋርያት ጠይቀውት ነው። ዛሬም የሐዋርያት ልጆች የሆኑት ክርስቲያኖች እግዚአብሔርን የሚፈልጉትን ነገር ቢጠይቁት ይገልጽላቸዋል። ምስጢሩን፣ ጥበቡን፣ ልቡናውን ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሊቃውንት እንደሰጠ በትሕትና ወደ እግዚአብሔር ለሚንበረከኩትም እግዚአብሔር ምኞታቸውን ይፈጽምላቸዋል። ከሰማይ መዓት ከምድር መቅሰፍት እየፈጸመ ከተባረከ ደግ ዘመን ያደርሳቸዋል። ታዲያ የመጨረሻው ዘመን እንዴት ይሆናል? ምልክቱስ ምንድን ነው? ሁናቴውስ እንዴት ነው ብለው ጌታችንን ጠየቁት። አምላካችንና መድኃኒታችን ኢየሱስ ክርስቶስም በደብረ ዘይት ሆኖ ነገራቸው። ደብረ ዘይት ማለት በወይራ የተከበበ ተራራ ማለት ነው። ደብር ማለት ተራራ ነው። ዘይት ማለት ደግሞ ወይራ ማለት ነው። ይህም ማለት ቀንዲል፣ ቅባ ቅዱስ፣ የተለያዩ ነገሮች የሚዘጋጁበት ማለት ነው። የእንጨት ይፈለጥና በእንስራ ውስጥ ሆኖ እሳት እየመታው እየተንጠፈጠፈ እየቀለጠ በሌላኛ ጽዋ በሚመስል ነገር ከስር እየተቀበሉት ያ የሚያብረቀርቀው የወይራው ቅባት ይወጣል። ከዛ በላዩ ላይ ይጸለይበታል። ህሙም የተቀባው እንደሆነ ይፈወሳል። ለምጻም የተቀበው እንደሆነ ይነጻል። ምክንያቱም የእግዚአብሔር መንፈስ በዛ ላይ እንዲያድርበትና እንዲፈውስ አባቶች ስለሚጸልዩ። በሀገራችን በኢትዮጵያ እንደዚህ የሚያደርጉ አባቶች አሉ። አንዴ እግዚአብሔር አምላክ ረድቶኝ የሆነ ቦታ ወደ ሸዋ አካባቢ መርሃ ቤቴ ዙሪያ አንድ ገዳምች ነበረ። አቡነ መልከጼዴቅ ገዳም አይደለም፣ ሌላ ገዳም ነው። ቦታውን ልተውና ከዛ ቦታ ሄጄ ያሉ ካህናት ይህንን ነገር ሲያደርጉ በአይኔ በብረቱ አይቻለሁ። ይህም ማለት የአባቶቻችን ጥበብ ድንቅ የሆነ ስራ እኛ ስላልተጠቀምንበት ነው እንጂ ሙያውን የሚያውቁ አባቶቻችን በቅርብ አሉ፣ ግን እኛ አልተጠቀምንባቸውም። ዘመናዊነት እንጦና ለራሳችንን አተናል። እግዚአብሔር አምላክ ወደ ማንነታችን ወደ ራሳችን ይመልሰን። እናም አምላካችን ለሐዋርያ ሲነግራቸው በዚያን ጊዜ ብዙሃን ይመጹ በስሜ እንዘ ይሁሉ አነ ውእቱ ክርስቶስ፣ ብዙዎች በስሜ ይመጣሉ እኔ ክርስቶስ ነኝ ይላሉ።
ብዙ ሐሰተኞች ነቢያቶች እነሳሉ ብዙውን ህዝብም ያስታሉ ዓለም ላይ የመሬት መንቀጥቀጥ ፍጅት ጦርነት የርስ በርስ ጥላቻ ይኖራል እናት ልጇን አሳልፋ ትሰጣለች ልጅ እናቱን አሳልፎ ይሰጣል አባቱም በልጁ ላይ ይፈርድበታል ልጅም ለአባቱ አይራራም ያለ የዚህን ዘመን አስከፊነት ጌታችን ኢየሱስ ክርስቶስ በዚህ ዕለት ተናግሯል እናም የዕለት ምስጢራዊ ዕለት ነው በተለይ 2016 ዓመተ ምህረት መጋቢት 29 ቀን ደብረ ዘይት ሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተጸነሰው መጋቢት 29 ነው ዘመኑም ጌታችን የተጸነሰበት ዕለት ከመቤታችን ዘመነ ዮሐንስ ነበር እና ምስጢራዊ ዕለት እንደሆነ ልታውቁት ልትረዱት ይገባል እግዚአብሔር ከሁላችን ጋር ይሁን ታዲያ ይሄ ታላቁ የፍርድ ቀን ከመምጣቱ በፊት እሱ ለዳግም ምጽአት ከመምጣቱ በፊትና በምድር ላይ ሙታን ከመነሳታቸው በፊት ቅዱስ ሚካኤል ነጋሪቱን ከመጎሰሙ በፊት ብዙ ልቂት ብዙ መከራ እንደሚሆን ጌታችን ተናግሯል ያ ብቻ አይደለም እስከዛሬ በዓለም ሁሉ ከሚያውቀው ሁሉ መከራ የከፋ ስቃይ በሰው ልጆች እንደሚሆን ተናግሯል ያችን ቀን ለተመረጡት እንደምታጥርም ተናግሯል የተመረጡትም ጥቂቶች እንደሆኑ ተናግሯል የሚድኑበትን ምስጢርም ተናግሯል በዛ ዘመን እንዴት መትረፍ ይቻላል ብለው ጌታችንና መድኃኒታችን ኢየሱስ ክርስቶስን ሐዋርያት ጠይቀውት ነበር እሱም እንዲህ አላቸው በዚያን ጊዜ የሚተርፉት ስራቸው ድንኳኑ የሚያድናቸው ደጋጎችና የዋሆች እግዚአብሔርን የሚፈሩ በሃይማኖታቸው የጸኑ በመግባር የቀኑ መልካምን የሚያደርጉ ደጋጎች ብቻ ይተርፋሉ አለ እንግዲህ በኖ ዘመን የጥፋቱ ውሃ አልፎ ውሃው እየደረቀ ሲሄድ በሰማይ ላይ ቀስተ ደመና ታይቶ ነበር እስራኤላውያን ከግብጽ ሊወጡ ሲሉ በየመቃው የበጉን ደም ይቀቡ ነበር የመዳን ምልክት ይሆነው በመጽሐፍ ሕዝቅኤል ሌላ ታሪክ አለ በትንቢተ ሕዝቅኤል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ስለዚህ ዘመን መዳኛ የነገረን ሃይማኖትን ከመግባር ጋር ያስማሙ ስራቸው ድንኳኑ ነው ያድናቸዋል አለ እንጂ በሰማይ የበረሩትን በምድር የተሽከረከሩትን በባህር ላይ የተንሳፈፉት ይድናሉ አላል ከተማ ላይ ያሉት ይጠፋሉ በገዳም የገቡት ይድናሉ አላል ከነገሌ ወገን የሆኑ ይድናሉ የገሌ ወገን ይጠፋል አላል የተደራጀ ይተርፋል ብቻውን የሚጸልይም ይጠፋል አላል በፍቅር በሃይማኖት በመግባር የጸና ግን እሱ ይድናል አላል ስለዚህ ማህተም የሚገኘው የት ነው ማህተሙ ማን ነው ኢየሱስ ክርስቶስ ራሱ ነው ማህተሙስ ምንድነው? ስጋውና ደሙን መቀበል፣ ንስሐ መግባት። እኛ አንድ ማህተብ አለን። እሱም ማህተም ስንወለድ በ40 ቀናችን ወንዶች ያገኘነው ማህተም መንፈስ ቅዱስ፣ ሴቶች ደግሞ በተወለዱ በ80 ቀናቸው ያገኙት መንፈስ ቅዱስ ነው። ይህ ማህተም እስከ ለተሞታቸው ድረስ አይለወጥም፣ አያረጅም፣ ብለት የለበትም። በደንብ ለተጠበቀውና ለተጠነቀቀው ለተንከባከበው በመግባሩ ለኖረለት ይጠብቀዋል። በጨለማ ያበራል እንደ አባቶቹም በደመና እንዲጫን ያደርጋዋል አራብስት አራምርት አከይስት አቃሮብት ሁሉ እንዲታዘዙለት ያደርጋዋል ነገር ግን በመግባር ይጎደል እንደሆነ ጸጋው ይሸሻዋል እንጂ ፈጽሞ አይለየው ለምን ነው የማይለየው መንፈስ ቅዱስ የሚሸሻው ሰውየው ስለረከሰ ስለማይመጥነው ይሸሻዋል እንጂ አይለየው የሚጠብቀው ብርሃናዊ መልአክ የሚለየው ሲሞት ብቻ ነው ሲሞት ነፍሱን ይዞ ይሄዳል እስከዛ ድረስ ግን ሲሞት ድረስ 40 ቀን ድርቆ ይተብቀዋል ጻድቅ ከሆነ ካጠገቡ ሆኖ ጥላቶቹን እየወጋለት ከሰማይ ማት ከምድር መቅሰፍት እየተበቀው ይታደገዋል ታዲያ ይሄ መልአክ ምን ይለዋል ደግ ስለሚያደርግ ደግም ያደርገውን በጎም ይሰራውን የሚጠብቀው መልአክ ደስ ይለዋል እግዚአብሔር ሆይ እንኳን ፈጠርከኝ ስራ ግሩም ነው ነገር ሁሉ ድንቅ ነው አንተን የሚፈራ ለተራቡ የሚራራ የተጠሙ የሚያጠጣ የታረዙ የሚያለብስ እንግዳ የሚቀበል ቤተክርስቲያን የሚያሰራ የተናቁትን የሚጠይቅ ሙታን እናት አባት የሌላቸውን የሚጎበኝ ነዳያንን ችግረኞችን የሚጠይቃቸው ባይኖረው እንኳን በፈገግታ የሚያናግራቸው ልብ የሰጠውን ሰው ስላስጠበቀኝ ክብር ምስጋና ላንተ ይሁን እያለ ከሚጠብቀው ሰውዬ ጋር አምላኩን ያመሰግናል የኔ ቢጤ አረመኔ ወንበዴ ዘማ ክፉ የሆነውን ደግሞ የሚጠብቀው መልአክ የታይ ሆይ ምን አለ ለመንፈስ ከብት እንስሳ ጽዋት ብታስተብቀኝ ይላል ያዘናሉ የሚጠብቁን መላእክት በጎስ እናደርግ መልካም ስንሰራ ደግሞ የሚጠብቁን መላእክት
ደስ ይላቸዋል። ደስ ሲላቸው ደግሞ የእኛን ነገር ለማከናወንና መልካም የሆነውን ነገር እንድናደርግ ሁል ጊዜ ያፋጥኑልናል። ክፉ ነገር ስናደርግ ደስ የሚለው አጋንንት ብቻ ነው። እናም በሐልዮ በልባችን በተለያየ ነገር በአይምሯችን በጆሯችን እያሰማ ክፉ ነገርን ያሰርናልናል እንጂ መላከ ጽልመት ከጎናችን አይቆምም። ማወቅ ያለባችሁ ማለት ነው። በግራ በኩል መላከ ጽልመት ይቆማል፣ በቀኝ በኩል መላከ ብርሃን ይቆማል የሚሉ አሉ። የሚልም አይጠፋም። ግን ዋናው ነገር በግራ በኩል ያለው መላከ ጽልመት የተባለው በግራ በኩል ያለው መልአክ ኃጢአታችንን ስለሚዘግብ ነው እንጂ ብርሃናዊ መልአክ አያጠፋን። ኃጢአትም እንድንሰራ አይገፋን። በልቡናችን ክፉ ነገር እንድናመነጭ ሕሊናችንን አይወሰውሰው። ግን ኃጢአት የሚጽፈው በግራ የቆመ መልአክ ነው። በቀኝ የቆመው መልካሙን ይጽፋል። አንድ ሰው በቀን አራት መልአክ አለ። ከጠዋት 12 ሰዓት እስከ ማታ 12 ሰዓት ሁለት መላእክት ይጠብቁታል። እነዛ ሲሄዱ ደግሞ ከማታ 1 ሰዓት እስከ ጠዋቱ 12 ሰዓት ሌሎች መላእክት ይጠብቁለታል። እንደዚህ ነው የሰው ልጅ ክፉን ግን አያችሁ። የበቃ የነጻ ጻድቅ ሰው መላእክቱን ሲወጡ ሲወርዱ ያያቸዋል። ለሱ እሱን የሚጠብቁትን ብቻ ሳይሆን በዓለም ላይ ሁሉ የሚሰማሩበትን መንገድ ያያል። የተሰጣቸውን ሀብት ያያል። የአይናቸውን መጠን፣ የቁመታቸውን መጠን፣ የክንፋቸውን ርዝማኔ ሁሉ ያያል፣ ይረዳል። ታዲያ ከዚህ ማድረግ የሚደርሰው ኃጢአትን አስወግዶ በጽድቅ ጎዳና ሲራመድ ነው። ከዛ ለመድረስ አለው አስር ማዕረግ አለ። አስረኛው ማዕረግ ነጽሮተ ስሉስ ቅዱስ ይባላል። ከመሬት ሆኖ እንደነ ተክለ ሃይማኖት አጋዕዝተ ዓለም ሥላሴን ማያል። ኢትዮጵያዊው ጻድቁ አቡነ ተክለ ሃይማኖት ከኪሩቤል ጋር አጥነዋል በሰማይ ዓለም። እናም ይህንን የሚያደርጉ ሁሉ ታላቁ የፍርድ ቀን ሲመጣ በጎ የሚሰሩት በቀኙ ይሆናሉ፣ ክፉ የሚያደርጉት በግራው ይቆማሉ። እንግዲህ ፍየሎችን በግራው ያቆማል፣ በጎችን በቀኙ ያቆማል። የበግን ግብሩ አንዩት፣ ተመልከቱት። እኔ በግረኛ ነበርኩ፣ ማለቴ ገጠር እያለሁ በእውነቱ በግ እየጠበቅኩ ነው ያደግኩ እያልኳቸው ነው። እሺ። እና በዛ በግ በምጠብቅበት ጊዜ ዝናብ ሲጥል በጎቹ አይንቀሳቀሱ። በቃ እየደበደብናቸው ራሱ መሪ አይፈልጉም። በአንድ ላይ ሰብሰብ ብለው ዝም ነው የሚደበደቡት። ፍየል ከሆነች በቃ ፍየል እና አህያ ምንም የለም፣ በሮ ገደል ነው የሚገባው። ይገርማቸዋል። ማምላክ ነው ብላቸው። አያችሁ፣ ሰውነቱን ኃጢአቱን ለመስራት ለመጮ ለማዋረድ ለውዳሴ ለከንቱ ውዳሴ የሚሮጠው መቅሰፍቱ ሲመጣ ሮጦ ሚድን ይመስለዋል። በጎቹ ግን ስራቸውን ስለሚያውቁት ዝናቡ እስኪያበራ ድረስ በአንድ ላይ ተሰባስቦ ችምግ ብለው ይቀመጣሉ። ዝናቡ ሲያበራ ይሄዳሉ። ይገርመኛል ሁል ጊዜ። ክርስቲያንም ማለት በሃይማኖቱ የሚበጠብጡት ክፉዎች ሲመጡ፣ ከቤተ ክርስቲያን የሚገፉ ሲመጡ፣ የሚያጋፉ ሲመጡ፣ ክፋትን የሚያደርጉበት ሲበረቱ ዝም ብሎ በትዕግስት እንደ በጎቹ ሊያዳምጣቸውና ሊሰማቸው ይገባል። እስኪያበራ ድረስ እነሱም እግዚአብሔር እስኪያስታግስለት ድረስ ማለት ነው። የክርስቲያን ምግባሩ ሃይማኖቱ ስራው ኑሮ ይሄ ነው። እናም መልካሙን አድርገን እግዚአብሔርን ለማመስገን ያብቃን። ታላቁ የፍርድ ቀን ይመጣል። ያ የፍርድ ቀን ታላቅ ነው የምላችሁ ታላቅ ዳግማይ ትንሣኤ ስለሆነ፣ ምክንያቱም በዚያ የትንሣኤ ዕለት አምላካችን የሚመጣው አሁን በዘመነ ሥጋዌው ባለፈው ታሪክ ተሰቅሎ በቀራንዮ ላይ አዳምን ነፃ ሊያወጣው አይሁዶች ምራቅ እንደተፉበት ሊተፋበት አይደለም። 6666 ግርፋት ሊገረፍ አይደለም። ሄሮድስ የሚባል ክፉ ሰው ተነስቶ ከሀገር ሀገር ሊያሳድደው አይደለም። ወይም ደግሞ አመጣጡ ሁለተኛ ድንግል ሴት ኑራ ከእሷ ተወልዶ አይደለም የሚመጣው። አዲስ ሰማይ አዲስ ምድር ሊሰጣል። እመቤታችን ከፊቱና ሚካኤልና ገብርኤል በቀኝ በግራ ሆነው 14,000 ሕፃናት ሄሮድስ ያስገደላቸው የጌታችንን መስቀል ተሸክመው ቅዱሳን ሕፃናት ከተወጸነሱ ከአርባ ቀን ጀምሮ እስከ 7 ዓመት ያሉ ሕፃናት አብረው ከነዚህ ጋር ሆነው የሞቱት ነፍስ አንዲት ሴት ካረገዘች ከአርባ ቀን በኋላ ወይም ደግሞ ልማድ አንስቷ የወር አበባ የሴቶች ልማድ የሚባለው ከመጣ ከወንድ ጋር እየኖረች ከአርባ ቀን በኋላ ሌላ ደም ብታይ
ጽንስ እየወረደ ነው ወይም በመድኃኒት ብታስወርደው ነፍሳን ነው ከ40 ቀን በኋላ ይቆጠራል። እነዚህ ሁሉ በእናቶቻቸው በአባቶቻቸው ወገን የክርስቲያን ወገን ከሆኑ ወደ እነዚህ ጻናት ይሄዳሉ። ያርማውያን ወገን ከሆኑ ወደ አርማውያን ይሄዳሉ። እግዚአብሔር ሌላውን በሰማይ ባወቀ የዛን ጊዜ ተርሰን ሁላችን ትንሳኤ ስለማይቀር የምናየው ይሆናል። የሥላሴ ሥራው ድንቅ ነው፣ አይመረመርም፣ አይተችም፣ አይታተትም። እግዚአብሔርን ሥራ ድንቅ ነው፣ ነገር ሁሉ ድንቅ ነው። እንግርግብሉ ለእግዚአብሔር እያሉ እያመሰገኑ ከመኖር ውጪ እግዚአብሔርን መመርመር አይቻልም። እግዚአብሔርን መርምሮ የሚያውቅም የለም ያወቀም የለም። አይደለም የሥላሴን አንድነት ሦስትነት የእግዚአብሔርን ምስጢር የራሱን ባህሪ በዓለም ላይ እስካሁን ያወቀ የለም። ሌላኛውን ሲጠቁም ይኖራል እንጂ። ታዲያ ያ የፍርድ ቀን ጻድቃን እንደ ፀሐይ እያበሩ ልብስ ለብሰው እንደ በጎቹ አምሮባቸው ተውበው ከፀሐይም 7 እጅ የሚያበሩ አሉ። ከዛም የሚልቁ ቅዱሳን አሉ፣ ሕጋውያን፣ መነኮሳት፣ ደናግል በየእድሜያቸው ልክ ባደረጉበትና ወደም እረፍት ባገኙበት እድሜ ልክ የሰሯት ሥራ ዋጋቸው ለክብራቸው ያሉበት ቦታ ክብር ክብር እየሆነቻቸው ይታያል። ታዲያ የዛን ጊዜ በቀኝ በኩል የቆሙትን ልብ ብሎ አስተውሎ ለተመለከታቸው ያንዱ ካንዱ ያለው ክብር ያስደንቃል እንጂ የገሌ ያንሳል የገሌ ይበልጣል የሚያሰኝ የለም። በቀኝ የሚቆሙት ቅዱሳን እንደዚህ ያለ ክብር አላቸው። በግራ የሚቆሙት ደግሞ ከቁራ 7 እጅ ጠቁረው አለ ተራቁተው ኃጢአታቸው ራሱ በቀኝና በግራ እንዲቆሙ ያደርጋቸዋል። ጽድቃቸው ራሱ በቀኝና በግራ እንዲቆሙ ያደርጋቸዋል እንጂ በከተማ ሰልፍ ሰው በገሌ ተሰለፈ በገሌ ውጣ ግባ እንደሚለው መላእክት ተሰልፈው አንተ ጽድቃል በዚህ ናይሉ የገዛ ስራቸው ነው ቦታ የሚሰጣቸው። በዚያን ጊዜ 3 ጥያቄ አለ። አይቴ ነበርክ ምን ተገበርክ? የት ነበርሽ? ምን ሰርተሻል? ነፍሱ ከስጋው ስትለይ የተጠየቀው ሰው በትንሳኤ ጉባኤ ላይ በአደባባይ ላይ ይጠየቃል። እንግዲህ በግራ ያሉት ይጠየቃል። ምን ተብለው ነው የሚጠየቁት? ምን አድርገን ነው የተኮነን ይላሉ። ልክ በመሬት ላይ እኛ በጎ ስንሰራ እናንተ በጎ ስታደርጉ የኔ ቢጤ ክፉ የሆነ ሰው በኃጢአት የጨቀየርኩስ የሆነ ሰው ለምንድን ነው የምትሰሩት? አንተ ልትሰርቀውን ይህንን አድርግ አላየን ማቀ ምን አሁን አንተ ዛሬ ምን አግኝተ ነው? አንቺ ምን አይተሽ ነው? ምን አግኝተሽ ነው ዛሬ እንደዚህ የምታደርግ? እያሉ የሚሳለቁት መልካም ስታደርጉ ሁል ጊዜ መንገድ ላይ የሚቆሙት ክፉዎች የዛን ጊዜ ምን አድርገን ኮነንከን ይላሉ። ምን አድርገን በግራ ቆምከን ይላሉ። ግን የለያቸው ስራቸው ነው እኮ ያውቁታል። ነፍስ ለባዊት ናት፣ ሕያዊት ናት፣ ለባዊት ናት። የዛን ጊዜ ግን ይቺ ሕያዊትና ለባዊት የሆነች ነፍስ ስጋን ይዛ ትነሳለች። የፈሰበሰውን የተበተነውን አመድ የሆነውን ስጋ የዛን ጊዜ ውሃ የበላው ጎርፍ የወሰደው እሳት የበላው በጦርነት የሞተው አራዊት ሁሉ ስጋውን በጫጭቀው የበሉት ድራሹ የጠፋው በውሃ ላይ በአውሮፕላን እየበረረ ህዶ ሰምጦ የቀረው በውቅያኖስ ላይ ባህር ውስጥ መርከብ ተሰባብሮ ሰምጦ የቀረው ምንም ይሆን አሳንበርም ብለው ምንም ይብለው የዛን ጊዜ ከትንሳኤ የሚቀር የለም። ክርስቲያኖች ከሆናችሁና በእውነት የምታዳምጡኝ ከሆነ ስለ ስጋችሁ ማረፊያና መውደቂያ ሳይሆን ስለ ነፍሳችሁ ረፍት ብቻ ተጨነቁ። አናብስት ቢበሏችሁ፣ ክፉ ነገር ቢያደርጓችሁ፣ በሳት ቢያቃጥሏችሁ የትንሳኤ ጊዜ አንዳችሁ አካላችሁ ምንም ከራስ ጸጉራችሁ ከግር ጥፍራችሁ የምትቀር የለችም። ሁሉም ይመጣላችኋል እና የሚያስጨንቃችሁ የዛን ጊዜ ለብሰን ለምንነሳው ነገር ልንጨነቅ ይገባል፣ ልትጨነቁ ይገባል። ሁላችንም በእውነት ለዚህ ልንጨነቅ ይገባል። ለምን ከተባለ ያ የዘላለም ሞት ነው፣ ያ የዘላለም ህይወት ነው። ስለዚህ ለዘላለም ከመሞት የዘላለም ህይወት ለማግኘት መታገል ጥሩ ነው። እግዚአብሔር አምላክ ለዘላለም ህይወት ታግለንና በጎን አድርገን በረከት እንድናገኝ ይርዳን። የአባቶቻችን አምላክ ጥበቡን፣ ልቦናውን፣ ማስተዋሉን ይስጠን። በእውነቱ እግዚአብሔር የተጨመረበትና እግዚአብሔር ያለበት መልካምና ውብ ነገር ሁሉ ሁልጊዜ ደስ ስለሚል እግዚአብሔር በምንሰራው በጎ ነገር ሁሉ እየተጨመረበት ፍጻሜያችን ያማረ እንዲሆን የአባቶቻችን አምላክ እግዚአብሔር ይርዳን። ታዲያ በግራ የቆሙት ይጠይቁታል አምላካችን።
ምን አድርገን ተኮንን ይሉታል። እሱም ይመልስላቸዋል። ስድስቱ ሕግጋተ ወንጌልን ብራብ አላበላችሁኝ፣ በጠማ አላጠጣችሁኝ፣ እንግዳ ብሆን አልተቀበላችሁኝም፣ በታረዘ አላለበሳችሁኝም እያለ ይጠይቃቸዋል። እነሱም እንዲህ ይሉታል፣ የተርበ አይተንህ፣ የተጠምተ አይተንህ፣ የት እንግዳ ሆነ ሳንቀበል ቀረን እያሉ ይመልሱታል። እሱም እንዲህ ይላቸዋል፣ ከእናንተ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁ ነው። ስለዚህ እናንተ ግን ይህንን ከማድረግ ይልቅ መልካም ስርዓት በጎ ማድረግ ቢያቅታችሁ ተሳልቃችኋል፣ ስሜን አርክሳችሁታል። እናንተ ርጉማን ከእኔ ሂዱ ይላቸዋል። የማይጠቅም የማይረባ ጩኸት ይሆናል። የማይጠቅም ልቅሶ የማይረባ ልቅሶ ይሆናል። በዚያን ጊዜም መላእክተ ጽልመት እያዳፉ ማለት የዲያብሎስ ወገኖች ሆኑ በምድር ሲያስቷቸው የነበሩት በሰማይ ሊጠብሷቸው ሊያቃጥሏቸው ትሉ በማያንቀላፋ እሳቱ በማይጠፋ እሳት ውስጥ ሊከቷቸው እያዳፉ እያጋፉ ሊወስዷቸው ያሰፈስፋል። በቀኝ ያሉትን ይጠይቃቸዋል፣ እናንተ የአባቴ ብሩካን ኑና የተዘጋጀላ ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያት ውረሱ ይላቸዋል። እነሱም መሬት ላይ ያሉን በትትና የክፉዎቹን መከራና ስቃይ ያጋንንትን ፈተና ሁሉ በትዕግስት የተቀበሉት የኮለኛ ይገባንም ቸርነቱ ብዙ ነው ይላሉ። አሁንም ትትናቸው የለያቸው ነገር ምን አርገን ሁሉ ሰጠህን፣ ያንተ ቸርነት እኮ ብዙ ነው ይሉታል። እሱም እንዲህ ይላቸዋል፣ እናንተ እኮ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ እንግዳ ብሆን ተቀብላችሁኛል፣ ብታረዝ አልብሳችሁኛል ይላቸዋል። እነሱም መቼ ተርበህ አይተን፣ መቼ ተጠምተህ አይተን፣ መቼ እንግዳ ሆነ ወደ እኛ ቤት መጥተህ እያሉ ይጠይቁታል። ከእነዚህ መካከል ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ነው ይላቸዋል። በነገራችን ላይ ለየትኛውም ሃይማኖት አረማዊም ቢሆን የምታደርጉት በጎ ነገር ያች ነፍስ ይዛን ጊዜው አድርጎልኛል ትላለች። ውሸት የለም። በፎቅ በግንብ በጫካ በዱር በኮረብታ በተራራ የምንደበቅበት አይደለም። በእውነት ነው የዛን ጊዜ ቀኑም ታላቅ ነው። እናም በቀኝ የቆሙት ጻድቃን እንደ ፀሐይ እያበሩ ወደ መንግሥተ ሰማያት ሲሄዱ፣ በግራ የቆሙት ኃጥአን እያለቀሱ እርር እያሉ ወደ ገሃነመ እሳት ይሄዳሉ። እግዚአብሔር በቀኙ እንድንቆም ይርዳን፣ በግራ ከመቆም ያድነን። እናም ታላቁ የፍርድ ቀን ከመምጣቱ በፊት ግን መግቢያ ላይ እንዳልኳችሁ በምድር ላይ ብዙ መከራ፣ ብዙ ስቃይ፣ ብዙ ትርምስ፣ ብዙ ፈተና አለ። እናም በዚያ የፍርድ ቀን በቀኝ ለመቆም የሰውን ግምናና ኃጢአት ከማየት ይልቅ ሁል ጊዜ በራሳችን ኃጢአት ማልቀስ ጥበብ ነው። እገሌ ይሰጣል አይሰጥም፣ እገሌ ሀብታም ነው ድሃ ነው፣ እገሌ መልከኛ ነው እገሌ መልክ የለውም ብለን ጊዜያችን ከምናባክን ይልቅ በሚያልፈው ገንዘብ የሚያልፈውን ክብር እናገኝበት፣ በመላሳችን ክፉ ከመናገር ይልቅ በጎውንና መልካሙን እየተናገርን እንኑርበት። ምክንያቱም አንድ ነገር ልንገራችሁ፣ ወላጅ አባቴ ነፍሱን ይማረውና አንድ ነገር ይለን ነበር። ሕፃን እያለን እንጣላለን እና ከጎረቤት ጋርም ከልጆች ጋርም ስንጋጭ ልጅነት አለ አይደል? ክፉ ነገር ስንነጋገር ይሰማል። ተው እንጂ ልጆቼ፣ ለምንድን ነው ክፉ ነገር የምትነጋገሩ? እስኪ መጀመሪያ መልካሙን ተናግራችሁ ጨርሱት ይለን ነበር። እናም መልካሙን ተናግሮ እስከዛሬ የጨረሰው የለም። እግዚአብሔር በመልካም መንገድ እንድንኖር መልካም ሁኑ ሲለን ከቃላት ሳይቀር የማያልቁ መልካም መልካም ቃሎችን ሰድረውልናል ሰጥቶናል። ትሩፋት በረከት የምናገኝበትም ብዙ መልካምና የሚያስደስት ነገርን ሰጥቶናል። መምህራንን፣ ቤተ ክርስቲያንን፣ መጽሐፍትን፣ እጽዋትን፣ ከዋክብትን፣ ፀሐይን፣ ጨረቃን፣ ቀንና ሌሊትን እነዚህን ሁሉ እንድንማርባቸው ነው እግዚአብሔር የፈጠረልን። ልብ ያለው ሰውና በትትና የሚራመድ ሰው እነዚህን ሁሉ ያያል። እግዚአብሔርን ለማድነቅ በፍጥረቱ ሁሉ አድንቁት። እግዚአብሔር የሚያደንቀውን የሚያመሰግነውን መንክር ግብሩ ለእግዚአብሔር የሚለውን ይወዳል።
የእግዚአብሔርን ፍጥረት እኛ ከፍጥረታት ከደመ ነፍሱ ሁሉ በላይ ሆነን አይምሮ ያለን ሆነን የተፈጠርነው እኛ ሰዎች ነን። ስለዚህ እኛ ሰዎች አይምሮ አለን። ሰዎች ነን። መወሰን እንችላለን። አምላካችን ነፃ አይምሮ ሰጥቶናል። በዚህ ነፃ አይምሮ ደግሞ መልካሙን እንድናደርግበት ነው ነፃነት ይሰጠን። አምላካችን ቸር ስለሆነ ነፃነትን ሰጠን። አምላካችንን የሰጠንን ነፃነት ግን እንዳንጠቀምበት ባጋንንት ያታሰሩ ባሪያዎች እናንተ እስረኞች ናችሁ እኛ ነፃ እናውጣችሁ ይሏችኋል ብሏል። ስለዚህ ነፃ እናውጣችሁ ከሚሏችሁ ሰባኪዎች ይልቅ ነፃ የሆነውን እግዚአብሔርን ነፃ ያደረገንን አምላካችንን ንጹሐ ባህሪ የሆነውን ክርስቶስን እናመልከው፣ ልንገዛለት፣ ልንሰግድለት ይገባል። ልናመልከው ይገባል። እናቱን ልናከብራት፣ ልናገናት፣ ልንሰግድላት፣ ልንገዛላት ይገባል። ምክንያቱም እሷ እግዝእተ ኩሉ ናት፣ የሁሉም እናት፣ የሁሉ መጠጊያ ስለሆነች አምላክ የሁሉን ቻይ እግዚአብሔር የሁሉም አባት አይደ። ስለዚህም መብርሃን የሁሉ እናት ብትሆን ምን ያንሳታል? የአምላክ እናት አይደለች? ዓለም ያልቻለውን መሬት ያልተሸከመችውን የእመቤታችን ማኅፀን ግን ተሸከመው። በእመቤታችን ማኅፀን ውስጥ 24 ካህናተ ሰማይ ነበሩ። በእመቤታችን ማኅፀን ውስጥ ኪሩቤል ነበሩ። ቅዱስ ቅዱስ እያሉ ሲያመሰግኑ ከሆዷ ውስጥ ዝማሬውን ዜማውን ትሰማ ነበር። አያችሁ፣ ስለዚህ እቺ እግዝእትነ ማርያም ትባላለች። እናታችን ማርያም፣ እናታችን ጽዮን እንላታለን። ለእሷም የጸጋ ስግደት እንሰግዳለን። በእሷም ስም በቅዱሳንም ስም በመላእክትም ስም ሁሉ መልካሙን እናደርጋለን። ይህንን የሚያደርግ ክርስቲያን ሁሉ የሚያደርገው በጎነትና ጽድቁ ትል በማያበላሸው ብል በማይበላው ሌባ በማይሰርቀው ሰማያዊ መዝገብ ሰማያዊ አምደ ወርቅ ያስከትባል ታሪኩ። እንግዲህ ይህ ታላቅ የፍርድ ቀን ሲመጣ በዘመናችን የሰራ ነው በሁለት አምደ ወርቅ የተጻፈ ታሪክ አለ። አምድ ያለው ጋዜጣ ያነበባችሁ ሰዎች አትጠፉም ይሆናል። ይህንን ቪዲዮ ብትከታተሉ አምድ ያለው ጽሑፍ ይባላል። ያው ጋዜጣ አጻጻፍ ከብራና መጽሐፍ አጻጻፍ የተወሰደ ነው። እንግዲህ ሁለት አምድ ያለው ጽሑፍ ብላችሁ ያዙት። አንደኛው አምድ ኃጢአታችን፣ አንደኛው አምድ ጽድቃችን ነው። ኃጢአት እየሰራን በሄድን ቁጥር በግራ በኩል ያለው አምድ በጣም ጽሑፉ እየበዛ እየጎላ እየረቀቀ ይሄዳል። ኃጢአት ስንሰራ፣ ጽድቅ ስንሰራ ደግሞ በግራ በኩል በቀኝ በኩል ያለው እየበዛ ይሄዳል። ንስሐ ስንገባ፣ ስናለቅስ፣ ስንጾም፣ ስንጸልይ፣ ስንሰግድ፣ ለእግዚአብሔር መልካሙን ነገር ሁሌ ስናደርግ ደግሞ በግራ በኩል ያለው ሙሉ በሙሉ ይደመሰስና በቀኝ በኩል ያለው ይሆናል፣ ይቆያል ማለት ነው። ስለዚህ ንስሐ የተዘጋጀልን በግራ ያለውን ደብዳቤ ለመደምሰሻ መሳሪያነት ነው። ንስሐ ማለት በግራ በኩል የተጻፈን ኃጢአት መደምሰሻ ማጽጃ መሳሪያ ማለት ነው፣ መጥረጊያ ነው። ስለዚህ በንስሐ ኃጢአታችንን ልናስወግድ ይገባል። እግዚአብሔር መልካሙን አድርገን በንስሐ ታጥበን በቀኙ ለመቆም ያብቃል። እናም ይህ ቀን ታላቅ የፍርድ ቀን ነው። በምድር ላይ ክፋትን ያደረጉ ነገሥታት፣ መኳንንት፣ ነቢያትም ቢሆኑ የሉም እንጂ ክፋትን ያደረጉ የእግዚአብሔር ነቢያት ማለት ሐሰተኛ ነቢያቶች ስላሉ ነው። እነሱ ዋጋቸውን ያገኛሉ፣ ጻድቃንም ዋጋቸውን ያገኛሉ። እናም ታላቁ የፍርድ ቀን ይሆናል ይመጣል በሚል ርዕስ ያዘጋጀውላችሁ ቪዲዮ ይህንን ይመስል ነበረ። ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘእልበረድ ይፈጠነ ነኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። እግዚአብሔር አምላክ ለብርሃነ ትንሣኤው በሰላም ያድርሰን፣ ጾሙን በሰላም ያስጨርሰን፣ ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋህዶን እግዚአብሔር ይጠብቅልን። መብርሃን እግዝእትነ ማርያም ምልጃ ቃል ኪዳኗ አይለየን። በተለያየ የበረከት ስራ እየተሳተፋችሁ ያላችሁና መልካም ሁሉ የምታደርጉት ወንድሞቼ እግዚአብሔር ያክብርልኝ እያልኩ ይህ አስተማሪ የሆነ ቪዲዮና በዓሉን የተመለከተ መልእክት ለሁሉም እንዲዳረስልኝ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ።
አብራችሁን ስለቆያችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።